በሶማሊያ የአፍሪካ ህብረት የሽግግር ተልእኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልእኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ የሚመጣ በመሆኑ ኢትዮጵያን እንደሚያሳስባት የውጭ ጉዳይ ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ይህንን የገለጸው ግብጽ ለሶማሊያ የጦር መሳሪያን ጨምሮ ልዩ ልዩ ድጋፍ እያደረገች መሆኑን ዓለም አቀፍ መገናኛ ብዙሃን እየዘገቡ ባለበት ወቅት ነው። ባሳለፍነው ማክሰኞም የጦር መሳሪያ የጫኑ የግብጽ አውሮፕላኖች ከ40 ዓመት በኋላ በሶማሊያ ሞቃዲሾ ማረፋቸው ተነግሯል። ሀና አብደታ ጉዳዩን በዝርዝር ተመልክተዋለች። አስቀድሞ የአፍሪካ ህብረት የሶማሊያ ተልእኮ አሚሶም ከፈረንጆቹ 2022 ጀምሮ ደግሞ የአፍሪካ ህብረት የሽግግር ተልእኮ አትሚስ የሚሰኘውና በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሚገኙበት ሰላም አስከባሪ በጎረቤት ሶማሊያ በሰላም ማስከበር ተልእኮ ላይ ቆይቷል። ኢትዮጵያን ጨምሮ ለሶማሊያ ሰላም ማስከበር ተልእኮ ወታደሮች ያዋጡ የምስራቅ አፍሪካ ሀገራት ለሶማሊያ ህዝብ ሰላም ዋጋ በመክፈል አልሸባብን የማጥፋት እርምጃ ላይ እየተሳተፉ የሚገኙ ሲሆን ከ17000 በላይ ወታደሮች የነበሩት የአትሚስ የስራ ጊዜም እየተጠናቀቀ ይገኛል። ይህን ተከትሎም የአፍሪካ ህብረት የሰላምና ጸጥታ ምክር ቤት የሶማሊያን መንግስት ጥያቄ ከግምት በማስገባት በጉዳዩ ላይ ሲመክር ከቆየ በኋላ አትሚስን የሚተካ አዲስ የሰላም አስከባሪ ተልእኮ በሶማሊያ እንዲሰፍር መስማማቱን ከዚህ ቀደም ነግረናችሁ ነበር። ምክር ቤቱ በዚህ ጉዳይ ከተወያየ በኋላ አውጥቶት በነበረው መግለጫ አዲሱ ተልእኮ የአፍሪካ ህብረት የድጋፍና ማረጋጋት ተልእኮ ወይም ኤዩሶም የሚል ስያሜ እንደሚኖረው ማሳወቁ ይታወሳል። ይበንዲ እንዳለ ኢትዮጵያ ከሶማሊላንድ ጋር የባህር በር የሚያስገኝ የመግባቢያ ስምምነት መፈራረሟን ተከትሎ ከሶማሊያ መንግስት ጋር ያላት ግንኙነት ውጥረት ውስጥ የገባ ሲሆን ሶማሊያም የኢትዮጵያ ወታደሮች ከግዛቷ እንዲወጡ መጠየቋንና የተመለሱ መኖራቸውም አይዘነጋም። የባለበት ሁኔታ በምስራቅ አፍሪካ የሰላምና ጸጥታ ሁኔታ የቀጥታ ተጠቂ ያልሆነችው ግብጽ አትሚስን ለሚተካው ኤዩሶም የሰላም አስከባሪ ሰራዊት ወታደር አዋጣለሁ ማለቷ አነጋጋሪ ሆኖ ቆይቷል። የአፍሪካ ህብረት ሰላምና ጸጥታ ምክር ቤት በወቅቱ ባወጣው መግለጫም ግብጽና ጅቡቲ ወታደር ለማዋጣት ያቀረቡትን ጥያቄ እንደሚቀበለው አሳውቆ ነበር። አሁን ደግሞ ግብጽ ለሶማሊያ የጦር መሳሪያን ጨምሮ ልዩ ልዩ ድጋፍ እያደረገች መሆኑን ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛሉ። ከዚሁ ጋር በተያያዘ በግብጽ የሶማሊያ አምባሳደር አሊ አብዲ አዋሬ የአትሚስ ኃይል ሶማሊያን ሲለቅ ግብጽ ወታደሮቿን በሀገራቸው የማስፈር ፍላጎት እንዳላት ካሳወቁ በኋላ ባሳለፍነው ማክሰኞ የጦር መሳሪያ የጫኑ የግብጽ አውሮፕላኖች ከአርባ ዓመታት በኋላ ሞቃዲሾ ላይ ማረፋቸውን ሮይተርስ ዘግቧል። በማህበራዊ ሚዲያ የተሰራጩና እንደ ሮይተርስ ያሉ የዜና ምንጮች የምስሎቹን እውነተኝነት ያረጋገጡ መረጃዎች ሁለት ግዙፍ የጦር አውሮፕላኖች ሞቃዲሾ አውሮፕላን ጣቢያ ሲያርፉ አሳይተዋል። እነዚሁ C-130 የተባሉ ግዙፍ የጦር አውሮፕላኖች የጦር መሳሪያና ጥይት መጫናቸውም ተነግሯል። ግብጽ የጦር መሳሪያዎቹን ለሶማሊያ የላከችው ከሁለት ሳምንታት በፊት የሁለቱ ሀገራት መሪዎች በደረሱት ወታደራዊ ስምምነት መሰረት መሆኑም ተጠቅሷል። የኢትዮጵያ መንግስትም በውጭ ጉዳይ ሚኒስቴር አማካኝነት በትናንትናው ዕለት ባወጣው መግለጫ በሶማሊያ የነበረው የአትሚስ ሰላም አስከባሪ ኃይል የተልእኮ ቆይታው መጠናቀቁን ተከትሎ ሊተገበር የታሰበው አዲስ የሰላም ተልእኮ አወቃቀር ለቀጠናው ስጋት የሚፈጥር በመሆኑ ኢትዮጵያን የሚያሳስብ ነው ብሏል። የአፍሪካ ህብረትና ተመድ ለዚሁ አዲስ ሽግግር በዝግጅት ላይ ባሉበት ወቅት ቀጠናውን ወደማይተነበይ ፈተና የሚከት ሁኔታ እየፈጠረ ነው ያለው ሚኒስቴር መስሪያ ቤቱ፣ ሌሎች ተዋናዮች ቀጠናውን የሚያተራምስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ሲልም አክሏል። በመግለጫው ኢትዮጵያ ከሶማሊያ መንግስት ጋር ያለውን ወቅታዊ አለመግባባት ለመፍታት እንዲያስችል በተዘጋጁ የውይይት መድረኮች ላይ በንቃት ተሳትፎ ስታደርግ መቆየቷንና በዚህም ተጨባጭ ውጤቶች መታየታቸውን ጠቁመዋል። የሶማሊያ መንግስት ግን እነዚህን ጥረቶች ከማገዝ ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲልም ወቅሷል። አክሎም በሶማሊያ አዲስ ተልእኮ ለማደራጀትና ለመፍቀድ ስልጣን ያላቸው አካላት ሁሉ ከዚህ ቀደም ለሀገሪቱ ሰላም ማስከበር ተልእኮ ወታደሮችን ያዋጡ ሀገራት ያላቸውን ተገቢ ስጋቶች ከግምት እንዲያስገቡ አሳስቧል።